500 ቀናት ያስቆጠረው የትግራይ ጄኖሳይድ በማህበራዊ ሚዲያ መነጋገሪያ መሆኑን ቀጥሎ በተለያዩ ዓለም ሀገራት የሚገኙ የትግራይ ተወላጆችም በትግራይ ህዝብ ላይ እየተካሄደ ያለው ጄኖሳይድ በመቃወም ሰላማዊ ሰልፍ እያካሄድ ነው። ፕሮፌሰር ክንደያ ገብረ ህይወትም የትግራይ ዲያስፖራዎች በህዝባቸው ላይ እየደረሰ ያለውን ጄኖሳይድ በመቃወም እያደረጉት ያለውን ሰላማዊ ሰልፍ አድንቀዋል። በእናንተ ኩራት ይሰማናል በማለት የትግራይ ተወላጆችና የትግራይ ትግል ደጋፊዎች እያደረጉት ያለውን ጥረት በትስስር ገጻቸው ላይ ባሰፈሩት ጽሑፍ አድንቀዋል። በትግራይ 500 ቀናት ያስቆጠረው ጄኖሳይድ አሁንም በፋሽስት አብይ ቡድንና አምባገኑን ኢሳያስ አፈወርቂ እየቀጠለ ነው። ስለሆነም የዓለም ማህበረሰብ ይህንን ተግባር ሊያወግዘውና ትኩረት ሰጥቶ ሊፈታው ይገባል በማለት በእንግሊዝ ለንደን የተሰባሰቡ የትግራይ ተወላጆች ዲያስፖራዎቹም ድምፃቸውን ለዓለም ያሰሙበት ሰልፍም አንድ ትኩረት ከሳቡ ጉዳዮች ነው። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በትግራይ ህዝብ ላይ የጄኖሳይድ ወንጀል ተፈጽመዋል አልተፈጸመም የሚል የማጣራት ከፍተኛ ኃላፊነት አለብኝ፣ በትኩረትም እሰራበታለሁ በማለት ጉዳዩን በቅርበት እየተከታተሉት እንደሆነ በትስስር ገጻቸው አስፍረዋል። አንቶኒ ብሊንከን ይህንን ይበሉ እንጂ በአክሱም የህዳር ጽዮን በዓል ለማክበር የወጡ ንጹሐን ዜጎች ሲጨፈጨፉ፣ በማህበረ ደጎ ዜጎችን ተገድለው ወደ ገደል ሲወረወሩ፣ በሑመራ የትግራይ ተወላጆች ከነ ህይወታቸው በገመድ ታስሮ ወደ ተከዜ ወንዝ ሲጣሉ፣ በሲኤንኤን እና በተለያዩ ሚዲያዎች ሲቀርቡ እንዲሁም ዋና ጸሐፊው ምስክርነታቸው የሰጡበት የዘር ማጽዳት ወንጀል እንኳን ከንፈራቸው ከመምጠጥ ያለፈ ተግባር አለመኖሩን ዮሐንስ አብርሃ የተባለ የማህበራዊ ሚዲያ ተጠቃሚን ጨምሮ በበርካቶች የማህበራዊ ሚዲያ ተጠቃሚዎች ዘንድ ትችትን ያስተናገደ ጽሑፍ ሆኗል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በበኩላቸው ትግራይ በከበባውና ክልከላው ምክንያት አስቸጋሪ የሰብአዊ ቀውስ እያሳለፈች ነው። ከአንድ ዓመት በላይ በአምባገኑ ኢሳያስና በፋሺስት ሰራዊት በርካታ ግፍ ተፈጽሟል። ረሃብን እንደ ጦር መሳሪያ መጠቀም ፍጹም ተቀባይነት የሌለው ነው በማለት ትግራይ ውስጥ ያለው ችግር ለዓለም አጋርተዋል። ግሎባል ሄልዝ ስትራቴጂ የተባለ ድረገጽም የዶክተር ቴድሮስ ሀሳብ በመደገፍ በዓለማችን ደም አፋሳሽና ገዳይ ጦርነት በዩክሬን ሳይሆን በትግራይ ነው ያለው በማለት የቡልምበርግን ዘገባ ጠቅሶ በድረገጹ አስፍረዋል። ወደ ትግራይ ሲገባ የነበረው የእርዳታ እህል መንገድ ላይ ጠብቆ የዘረፉ የፋሽስቱና የአውላ አርባ ተላላኪዎች በአደባባይ ወጥቶ ፎቶ መነሳታቸውን ተከትሎ አጋሾችን ያሰማራው የፋሽስቱ ቡድን መሆኑን ሴራው ብዙዎችን እየተቀባበሉት ነው። የተባበሩት መንግስታት ድርጅት በበኩሉ የፋሽስቱ ቡድን ወደ ትግራይ ተልኳል ያለው እርዳታ አለመግባቱን ማጋለጡ ይታወቃል። ድርጅቱ ለጉዳዩ ተመልካች ከመሆን ወጥቶ ተገቢውን እርምጃ መውሰድ አለበት የሚል ሀሳብ በብዛት የማህበራዊ ሚዲያ ተጠቃሚዎች ሲቀባበሉት ውሏል። ካሳ ኃይለማርያም በበኩሉ ውሸትን መለያ ያደረገው የፋሽስት አብይ ቡድን አሁንም ለዓለም ማህበረሰብ የገባው ቃል መተግበር ሳይችል ከሰመራ ወደ ትግራይ የሚወስደውን መስመር በመዝጋት ጄኖሳይድ ተግባሩን ቀጥሎበታል ሲል አስፍሯል።